ሰላም ውድ የአክፈን ቲዩብ ተከታታዮች እንደምን ቆያችሁ? ዛሬ ትራንዛክሽን ቢትዊን ብራንችስ ይዤላችሁ መጥቻለሁ። ለዚህ ቲዩብ አዲስ የሆናችሁ ሰብስክራይብ በማድረግ ቻናሉ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። ዛሬ ይዤላችሁ የመጣሁት በሄድ ኦፊስ እና በብራንች መካከል የነበረውን ትራንዛክሽን በሌሎች ቪዲዮዎች አይተን ነበረ። ዛሬ ደግሞ አንድ ሄድ ኦፊስ የተለያየ ከአንድና ከዛ በላይ ብራንች ሊኖረው ይችላል። በእነዚህ መካከል የሚኖረው ግብይት ወይም ትራንዛክሽን እንዴት ሊመዘገብ እንደሚችል የምናይ ይሆናል ማለት ነው። እስከ መጨረሻው አብራችሁን ቆዩ። ትራንዛክሽን ቢትዊን ብራንች በሄድ ኦፊስ እና በብራንች መካከል ሪስፕሮካል አካውንት አይኖርም። ሪስፕሮካል ሌጀር ወይም ጆርናል ኢንትሪ ሪስፕሮካል አካውንት የሚባል አይመዘገብም። ነገር ግን ሳምታይምስ በተለይ ኢንቨንትሪ ትራንስፈር በሚደረግበት ጊዜ ከሄድ ኦፊስ ወደ ብራንቾች ኢንቨንትሪ ትራንስፈር በሚደረግበት ጊዜ ዲው ቱ ዲፍረንት ሪዝን አነሰሰሪ ትራንስፖርቴሽን ኮስት ሊወጣ ይችላል። ያልተፈለጉ ወይም ደግሞ ኤክስትራ ትራንስፖርቴሽን ኮስት ሊወጣ ይችላል። Efficient operation, an efficient operation may on occasion require that asset may be transferred from one branch to another branch. Okay, በማናቸውም በስራ ሂደት ውስጥ ወይም ተገቢው ስራ እየተከናወነ ባለበት ሂደት ውስጥ አንድ አሴት ወይም ኢንቨንተሪ ከአንደኛው ብራንች ወደ ሌላኛው ብራንች ትራንስፈር ሊደረግ ይችላል። ኦኬ፣ በትራንስፈር በሚደረግበት ጊዜ በእነዚህ ብራንቾች መካከል ሪስፕሮካል ሌጀር አካውንት የሚባል አይመዘገብም። ሪመምበር ሪስፕሮካል ሌጀር አካውንት ምንድነው ያልነው? በሄድ ኦፊስ እና በብራንች መካከል ምን አለ ብለናል? ሪስፕሮካል ሌጀር አካውንት አለ ብለናል። ራይት? ሪስፕሮካል ይሄ ሪስፕሮካል ሌጀር አካውንት በሄድ ኦፊስ እና በብራንቾች መካከል የሚመዘገብ ነው። ስለዚህ ኢንቨስትመንት ኢን ብራንች ሄድ ኦፊሱ ኢንቨስትመንት ኢን ብራንች ብሎ የሚይዝ ከሆነ ብራንቾች ደግሞ ሆም ኦፊስ አካውንት ብሎ ይዘው ሁለቱም የሪስፕሮካል አካውንት ናቸው። ምን ማለት ነው? በተለያየ ሳይድ ሴም አማውንት ሪከርድ ያደርጋሉ ወይም ይመዘግባሉ ብለን ነው የምንወስደው። እንዲህ አይነቱ ሁኔታ በብራንቾች መካከል አይመዘገብም። በብራንቾች መካከል ምንም አይነት ሪስፕሮካል ሌጀር አካውንት የሚባል ነገር አይኖርም ማለት ነው። አይኖርም። ነገር ግን ይሄ አሴት ወይም ኢንቨንተሪ ከአንድ ብራንች ወደ ሌላ ብራንች ትራንስፈር በሚደረግበት ጊዜ ኦኬ፣ ብራንቾች ላይ ይሄ ትራንዛክሽን እንዴት ተደርጎ ሊመዘገብ ይችላል የሚለውን የምናይ ነው የሚሆነው። ለምሳሌ ኦኬ፣ ፎር ኤግዛምፕል የሚባል ካምፓኒ ቢ የሚባል እና ሲ የሚባል ብራንች ቢኖረው ኦኬ፣ ኤ የሚባል ቢ እና ሲ ብራንች አለው፣ ሁለት ብራንች አለው ማለት ነው። ስለዚህ ከኤ ወደ ቢ ሲሄድ ምን አይተን ነበረ? ጆርናል ኢንትሪ እንዴት እንደሚመዘገብ አይተን ነበር። ዳት ኢዝ ትራንዛክሽን ቢትዊን ዘ ሄድ ኦፊስ ኤንድ ብራንች ማለት ነው። አሁን የምንመለከተው ትራንዛክሽን ቢትዊን ቱ ብራንችስ ኦኬ፣ ቢ እና ሲ በሁለቱ መካከል ቢኖር እነዚህ ሶስቱ ሄድ ኦፊሱ፣ ብራንች ቢ እና ብራንች ሲ ምን ብለው ሊመዘግቡ ይችላሉ ይህንን ትራንዛክሽን? ሪመምበር ትራንስፖርቴሽን ኮስት ኢዝ ኤክስፔክትድ ዌን any asset or inventory transfer from either head office to branch or from branch to another branches. ከአንድ ብራንች ወደ ሌላ ብራንች ወይም ከሄድ ኦፊስ ወደ ብራንች ሲሄድ እቃ በምናዘዋውርበት ጊዜ ትራንስፖርቴሽን ኮስት ይኖራል። ስለዚህ ትራንስፖርቴሽን ኮስት ደግሞ ፓርት ኦፍ ኢንቨንተሪ ኮስት ነው። ግን እስከምን ያክል ድረስ ነው ይህንን ትራንስፖርቴሽን ኮስት ኢንቨንተሪ ኮስት አድርገን ሪከርድ የምናደርገው የሚለውን የሚያሳየን ነው። so due to inefficiency or due to management error, there may be extra cost incurred to transfer inventory from head office to branch or from branch to branches. Inefficiency በሚኖርበት ጊዜ ወይም ደግሞ wrong የሆነ የማኔጅመንት ዲሲሽን በሚኖርበት ጊዜ or inefficiency planning ተብሎ ነው የሚወሰደው። ኤክስትራ ኮስት may be incurred። ይሄ ኤክስትራ ኮስት ጀስቲፋይ አያደርግም። ትራንስፖርቴሽን ኮስት ነው ብሎ ኢንቨንተሪ ኮስት ውስጥ ለመደመር ምንም አይነት ጀስቲፊኬሽን ስለማያሳይ ወይም ምክንያት ስለሌለው በማኔጅመንት ኤረር የመጣ ዲው ቱ ኢንኤፊሽንት ፕላኒንግ የተፈጠረ ስለሆነ ኢንቨንተሪ ኮስት ተብሎ እንዲደመር አይመከርም። ራዘር ሹድ ቢ ሪከርድድ አዝ አን ኦፕሬቲንግ ኤክስፐንስ ተደርጎ ይወሰዳል። እንደምንድን ነው የምንወስደው? ኦፕሬቲንግ ኤክስፐንስ ብሎ ነው የሚወስደው። ኦፕሬቲንግ ኤክስፐንስ ብሎ ይወስዳል። ለምሳሌ ይህንን ብንመለከት ራፍ የሆነ የትራንዛክሽን ነው። ለምሳሌ ብራንች ኤ ቢባል አለ፣ ብራንች ቢ አለ፣ ሄድ ኦፊስ አለ። ራይት? ብራንች ኤ አለን፣ እዚህ ጋር የምታዩት ሄድ ኦፊስ አለ።
እዚህ ጋር ደግሞ ምን አለን? ብራንች ቢ አለን። እዚህ ጋር ደግሞ ብራንች ኤ አለን። ሌት ኤኒ አሴት ወር ኢንቨንትሪ ትራንስፈር በሚደረግበት ጊዜ እንደምንድን ነው ሄድ ኦፊሱ የሚቆጥረው? እንደ ኢንቨስትመንት ነው የሚቆጥረው። ኦኬ እንደ ኢንቨስትመንት ነው። ለምሳሌ ለመጀመሪያ ከሄድ ኦፊስ ወደ ብራንች ኤ የሚላክ ከሆነ እቃ ኢንቨስትመንት ኢን ብራንች ኤ ጨመረ ብሎ ነው የሚያስቀምጠው። ኦኬ ከኤ ወደ ቢ የሚመጣ ከሆነ ደግሞ አሁን ትራንዛክሽን ቢትዊን ብራንች ስለሆነ የምናወራው ከኤ ወደ ቢ ትራንስፈር በሚደረግበት ጊዜ this is actually instruction from head office ነው። ትዕዛዝ የሚመጣው መመሪያ የሚመጣው ከሄድ ኦፊስ ነው። ሄድ ኦፊስ ብራንች ኤን ወደ ብራንች ቢ እቃውን እንዲያስተላልፍ ካዘዘው ከኤ ወደ ቢ በሚልክበት ጊዜ ኤ ላይ የነበረው ኢንቨስትመንት የሄድ ኦፊስ ኢንቨስትመንት ይቀንስና ቢ ላይ ይጨምራል ማለት ነው። ስለዚህ ይህንን ሶስቱም ብራንች ኤም ብራንች ቢም ብራንች ሄድ ኦፊስም ሪከርድ አድርገው ያሳዩታል። ዩ ሲ ለምሳሌ ይሄ የሚያሳየን ኢንቨስትመንት ኢን ብራንች ቢ ቀነሰ ነው የሚለው፣ ሶሪ ጨመረ ነው የሚለው። ኢንቨስትመንት አክቹዋሊ አሴት ስለሆነ ዴቢት ሳይድ ነው የሚያሳየው። ኢንቨስትመንት ኢን ብራንች ቢ በሆነ አማውንት ምን አደረገ? ዴቢት ሆነ። ኢንቨስትመንት ኢን ብራንች ኤ ደግሞ ቀነሰ ይላል። ዛት ሚንስ ኤ ወደ ብራንች ቢ ብራንች ኤ ወደ ብራንች ቢ የሆነ አይነት ኢንቨንተሪ ምን አድርጎ ነበር? ትራንስፈር አድርጎ ነበር። ያንን ለማሳየት ከኤ ብራንች ኤ ውስጥ የነበረ ኢንቨንተሪ ስቶር ውስጥ ምን ሆነ? ቀነሰ። ኢንቨንተሪ ሲቀንስ ባላንሱ ምንድን ነው? ክሬዲት ነው። ኢንቨንተሪ ትራንስፈር ሲደረግ ደግሞ ሄድ ኦፊስ ብራንች ኤ ላይ ያለው የሄድ ኦፊስ ካፒታል ምን ይሆናል? ይቀንሳል። ሶ ዘ ባላንስ ኦፍ ሄድ ኦፊስ ዴቢት ነው ማለት ነው። ዩ ሲ ዴቢት ነው። አት ዘ ሴም ታይም ከኤ ወደ ቢ ስለመጣ ከኤ የተላከው ኢንቨንተሪ ብራንች ቢ ላይ ምን ይሆናል? ይጨምራል። ዩ ሲ ሪሲቭ እያደረገ ነው። ኢንቨንተሪ ተቀብያለሁ ነው፣ ዴቢት ነው የሚያደርገው ሳና ሴት ደን በዛው በተቀበለው አማውንት ሄድ ኦፊስ ቫሊዩ ኦፍ ሄድ ኦፊስ ካፒታል ባላንስ ኦፍ ሄድ ኦፊስ ኢን ብራንች ምን ይጨምራል ማለት ነው። ዘን ይሄንን ሁለቱ ያደረጉትን ግብይት ምን ያደርጋል? ሄድ ኦፊሱ ምን ያደርጋል? ኢንቨስትመንት ኢን ብራንች ቢ ጨመረ፣ ኢንቨስትመንት ኢን ብራንች ቀነሰ ብሎ ሪከርድ ያደርጋል። ይሄ ምንድነው? ጆርናል ኢንትሪውን ነው። በኢላስትሬሽን እንመለከታለን። ባት ሪሜምበር ዚስ ኢምፖርታንት ፖይንት ዘ ትራንስፈር ኦፍ መርቻንዳይዝ ፍሮም ብራንች ዋን ብራንች ዘ ትራንስፈር ኦፍ ኢንቨንተሪ ኦር መርቻንዳይዝ ፍሮም ዋን ብራንች to another branch does not justify increasing the carrying amount of inventory by the freight cost incurred because of indirect routine. Okay? Indirect routine ለምሳሌ ይሄንን just graphically ለማሳየት head office አለን። Okay? ቅድም ምን አለን? head office አለን። ሌላ ምን አለን? we have branch A አለን። then ሌላ ምን አለን? branch B አለን። አሁን ኤ ምንድን ያደረገው? እቃውን የሆነ እቃ የሆነ እቃ ከሄድ ኦፊስ ወደ ብራንች ላከ እና በኋላ ምን አደረገ? ብራንች ኤን ወደ ብራንች ቢ ትራንስፈር እንዲያደርግ አደረገ። ነገር ግን ምን ማድረግ ይቻል ነበረ? ከሄድ ኦፊስ ቀጥታ ዩሲ ወደ ብራንች ቢ መላክ ይቻል ነበረ። እቃው የተፈለገው ብራንች ቢ እንዲደርስ ከሆነ ይሄኛው ዳይሬክት ሩት አለ፣ ዳይሬክት ሩቲን አለ። ራይት ቀጥታ መንገድ እያለ መላክ እየተቻለ በተዘዋዋሪ በሚልክበት ጊዜ ከዚህ ከሄድ ኦፊስ እስከ ብራንች ኤ ያለ ትራንስፖርት ኮስት አለ እዚህ ውስጥ ሪሜምበር ትራንስፖርት ኮስት አለ። እንደገና ብራንች ኤ ከተቀበለ በኋላ ሄድ ኦፊሱ ምንድነው ወደ ብራንች ቢ ትራንስፈር እንዲያደርግ እየጠየቀው ነው። ሶ ብራንች ኤ ወደ ብራንች ቢ በሚልክበት ጊዜ ሌላ ምን ያወጣል? አሁንም ሌላ ትራንስፖርቴሽን ኮስት አለ። ሉክ what if this inventory had been transferred from head office to branch B ተልኮ ቢሆን ኖሮ ቀጥታ ሌላ ምን አለ? እዚህ ትራንስፖርት ኮስት አለ። ሶ ዳይሬክት ሩቲን ቀጥታ ልኮ ትራንስፖርት ኮስት መክፈል ቢችል ኖሮ ምናልባት በኢንዳይሬክት ሩት ከወጣው ጠቅላላ ኮስት አንጻር የትራንስፖርት ኮስቱ ሊቀንስ ይችላል። ሶ በዛ በኢንዳይሬክት ሩት ምክንያት የተፈጠረ ኤኒ ኤክሰስ ትራንስፖርቴሽን ኮስት ካለ carrying amount of inventory በዚህ ምክንያት አይጨምርም ነው ብሎ የሚያስቀምጠው። ስለዚህ ምክንያቱም የትራንስፖርት ኮስት እንዳትረሱ ኮስት ኦፍ ኢንቨንተሪ ውስጥ አንዱ ትራንስፖርት ኮስት ፍራይት ኢን ስለሚደመር ነው። ፍራይት ኢን ወይም ትራንስፖርት ኮስት የኢንቨንተሪ ኮስት ውስጥ ስለሚደመር ምን ያክል ነው ኢንቨንተሪ ኮስት ውስጥ የሚደመረው? ኤክሰስ ካለ ያ ኤክሰስ መደመር ይበል። so the amount of freight cost properly included in the inventory at a branch is limited to the cost of shipment the cost of shipping the merchandise directly from the head office to present location ነው። ስለዚህ ሊሚት የሚደረገው ከሄድ ኦፊስ
ወደ ብራንች በምንልከው የትራንስፖርት ኮስት ብቻ ኬሪንግ አማውንት ይጨምራል እንጂ ኢንዳይሬክት ሩት ሄዶ በብራንች ኤ በኩል ወደ ብራንች ቢ ኢንቨንተሪው እንዲደርስ በተደረገው ምክንያት የሚወጣ ትራንስፖርት ኮስት ካለ እሱን ምን እናደርጋለን? ኤክሰስ ፍራይት ኮስት ካለ ምን ተብሎ ይመዘገባል? ኤክስፐንስ ነው። የማን የሄድ ኦፊስ ነው። ምክንያቱም ማኔጅመንት ዲሲሽን ስለሆነ ይሄ ኤረር ነው። ዲዩ ቱ ማኔጅመንት ዲሲሽን የተፈጠረ ኤክስትራ ኮስት ከሆነ is considered as penalty for management and should be recorded as expense። ምን አይነት ኤክስፐንስ ተብሎ ነው የሚወሰደው? ሪመምበር ኦፕሬቲንግ ኤክስፐንስ ውስጥ ሪፖርት ይደረጋል ማለት ኤክሰስ ከመጣ ኦፕሬቲንግ ኤክስፐንስ ብለን እንወስዳለን። ራይት ናው ዚስ ዋን ኢዝ ሩቲን ነው። ኤግዛምፕል እንመልከትና ይሄ ሄድ ኦፊስ ወደ ብራንች ኤ ቢልክ ለምሳሌ እንደምታዩት ከሄድ ኦፊስ ወደ ብራንች ኤ ፍራይት ኮስት አለ ሌትስ ሴይ 800 ያስከፍላል ነው የሚለው ወደ ብራንች። እንደገና ከብራንች ኤ ተልኮ ወደ ብራንች ቢ ቢመጣ ተጨማሪ 600 ያስከፍላል። አሁን እቃው በቀጥታ ግን ዳይሬክት ሩት አለ። ቀጥታ ሆም ኦፊሱ ወደ ብራንች ቢ ቢልክ ፍራይት ኮስቱ 1000 ነው ይላል። ልብ በሉ እዚህ ጋር ፍራይት ኮስት እንት 1000 እቃ የተፈለገው ብራንች ቢ እንዲደርስ ከሆነ በዚህ በኩል በምንልክበት ጊዜ ኤ ላይ ልከን ኤን እንደገና ላክ ብለን በምናዝበት ጊዜ ምን ይፈጠራል? መጀመሪያ 800 ሄድ ኦፊስ ከፈለ፣ በኋላ ብራንቹ 600 ከፈለ። በአንድ ላይ ስንት ያሰጠዋል ማለት ነው? 1400 የትራንስፖርት ኮስት ይከፍላል። ቀጥታ ቢላክ ግን ስንት ይከፍል ነበር? እዚህ ጋር የሚያሳየን 1000 እያለ ነው። በሁለቱ መካከል ያለው 400 ምን አለ? ኤክሰስ አለ። ይሄ ኤክሰስ የመጣው due to the decisions of management, inefficient planning. So management wrong decision ነው። እቃው በዚህ በኩል ቢላክ ኖሮ ይሄን ያክል አናወጣም ነበረ። ስለዚህ ኤክሰስ የወጣው 400 የኢንቨንተሪ ኮስት ላይ እንደ ኢንቨንተሪ ኮስት አድርገን መደመር የለብንም ነው። ኤክስትራ ኮስት የወጣው ዲቱ ኢንኤፊሽንሲ ኦፍ ማኔጅመንት ኢን ፕላኒንግ አስቀድሞ ሲያስቀምጡ በዚህ መንገድ ባያቅዱ ኖሮ ይሄ ኤክስትራ ኮስት አይወጣም ነበረ። ሶ ይሄ ኤክስትራ ኮስት በመውጣቱ ምክንያት የኢንቨንተሪ ኮስት በምን እንገድበዋለን? በ1000 ብቻ 1000 የኢንቨንተሪ ኮስት ወይም ትራንስፖርት ኮስቱን 1000 አድርገን ኢንቨንተሪው በዛ ኮስት እንመዘግበዋለን ማለት ነው። ስለዚህ ኢንቨንተሪ ኦሪጂናል ኮስት ኦፍ ኢንቨንተሪ አለ ፕላስ ትራንስፖርቴሽን ኮስት ሊሚትድ ቱ 1000 ሶ 400 ኤክስትራ የወጣው ምን ብለን እንመዘግበዋለን ማለት ነው? ኤክስፐንስ ብለን እንወስደዋለን። ኦፕሬቲንግ ኤክስፐንስስ እንወስዳለን። ሌትስ ኤግዛምፕል ይሄንን ኤግዛምፕል እስኪ እንስራው አብረን። the head office shipped, right? the head office በደንብ attention ስጡኝ። the head office shipped merchandise costing 7000 to branch A and paid freight cost of 500. Subsequently, later on, the head office instructed branch A to transfer this merchandise to branch B. A freight cost of 400 were paid by branch B to carry out this order. If the merchandise had been shipped directly from head office to branch C, the freight cost would have been 600, right? Now, እዚህ ጋር ምንድነው እየነገረን ያለው? ሴም ሄድ ኦፊስ አለን። አብራን እንስራውይንን ሄድ ኦፊስ አለን። እዚህ ጋር አሳያችሁ። ሄድ ኦፊስ አለን። ሄድ ኦፊስ 7000 ኢንቨንተሪ ቫልዩ ስንት ነው? the value of inventory from head office, okay, head office transfer አደረገ ይላል። ወዴት ነው ትራንስፈር ያደረገው? ወደ ብራንች A. remember, then the value of inventory is 7000 የሚያክል ዕቃ ነው እያላከ ያለው። ትራንስፖርቴሽን ኮስት ከሄድ ኦፊስ ወደ ብራንች ኤ ለመላክ ስንት ያስወጣዋል እያለ ነው? 400 ይላል። ዕቃው የተፈለገው ብራንች ሲ ላይ እንዲሄድ ነው የተፈለገው። ብራንች ሲ ላይ ነው። ስንት ብራንች አለው? 3 ብራንች አለው ማለት ዘንድ እንደገና ሌትስ ሴይ ሄድ ኦፊሱ ቀጥታ that's actually ናሲ 2 ብራንች ነው ያለው። ቢ ነው። ኦኬ ታይፒንግ ኤረር አይ ቲንክ ሶሪ ታይፒንግ ኤረር ነው። this one is branch B እዚህ ጋር ብራንች ቢ ብለን እንያዘው። ብራንች ቢ 2 ብራንች አለው ማለት ነው። ስለዚህ ሄድ ኦፊስ ብራንች ቢ አለ። ቀጥታ ሄድ ኦፊሱ ወደ ብራንች ቢ ቢለቅ ትራንስፖርቴሽን ኮስቱ ስንት ይሆን ነበር ይላል?
600 ይሆን ነበር ይላል። ራይት 600 ይሆን ነበረ። ዘን አሁን ምን አደረገ? ወደ ኤ 7000 የሚያክል ኢንቨንተሪ ላከና ኤን ወደ ቢ ትራንስፈር እንዲያደርግ ጠየቀ። ኤ ይህንን በማድረጉ ምክንያት እዚህ ጋር ሄድ ኦፊሱ 500 ያስወጣዋል። ትራንስፖርቴሽን ኮስት 500 እዚህ ጋር ያስወጣዋል። እንደገና ኤ ወደ ቢ በሚልክበት ጊዜ ተጨማሪ ስንት ያስወጣዋል? 400 ያስወጣዋል። በአጠቃላይ ከሄድ ኦፊስ እስከ ቢ ባለው ኢንዳይሬክት ሩት ትራንስፖርቴሽን ኮስት ሄድ ኦፊሱ ወደ ኤ 500 ይከፍላል። ኤ ወደ ቢ 400 ይከፍላል። አጠቃላይ ስንት ይመጣል? 900። ሄድ ኦፊስ ወደ ብራንች ቢልክ ኖሮ the transportation cost would have been limited to 600 only 600 ላይ ብቻ ይገደብ ነበር። ስለዚህ አሁን በመካከል 600 መክፈል እየቻለ 900 እንዲያስከፍል ያደረገው በኢንዳይሬክት ሩት እንዲሄድ ዲሳይድ በማድረግ ነው። ይሄንን የሚወስኑት ሄድ ኦፊስ ማኔጅመንት ነው። ስለዚህ ኤክስትራ ስንት አለ? 300 አለ። ይሄ ኤክስትራ 300 should not be included as a cost of inventory. Extra cost should be recorded as freight expense ተብሎ ሄድ ኦፊሱ መመዝገብ አለበት ብሎ ነው የሚያስቀምጠው። So assume the head office instruction assume the head office and its branch use perpetual inventory system. perpetual ነው ከተባለ ኢንቨንተሪ ትራንስፈር ሲደረግ አንደኛው የፔሪዮዲክ እና የፐርፔቹዋል ኢንቨንተሪ ሲስተም ልዩነት perpetual ከሆነ መርቸንዳይዚንግ ኢንቨንተሪ ብለን ነው የምንመዘግበው። ፔሪዮዲክ ኢንቨንተሪ ከሆነ ደግሞ ኢንስቲድ ኦፍ መርቸንዳይዚንግ ኢንቨንተሪ ፐርቼዝ እያለን እንመዘግባለን ማለት ነው። ትራንስፈር ወይም ግዢ ስንፈጽም እንደዚህ እናደርጋለን፣ ፐርቼዝ ብለን እናስቀምጣለን። ኦር ትራንስፈር ሲደረግ ፐርቼዝ እያደረግን እንመዘግባለን። ጀስት ቱ ሪፍሌክት ዘ ኮስት ኦፍ ኢንቨንተሪ እሱን ለማሳየት ነው። ዘን ሪከርድ ኦል ዘ ኔሰሰሪ ጆርናል ኢንትሪ ኢን ዘ 3 ሴት ኦፍ አካውንቲንግ ሪከርድ በሶስቱም መዝግቡ ነው። ሪመምበር ቢር ኢን ማይንድ ትራንስፖርቴሽን ኮስት አለ፣ ኮስት ኦፍ ኢንቨንተሪ አለን። ይህንን እንመዝግብ። ጆርናል ኢንትሪ እስኪ እንስራ አብረን። ሶ ዘ ፈርስት ጆርናል ኢንትሪ መጀመሪያ የምንመዘግበው የማንን ነው? ሄድ ኦፊሱን ነው። እዚህ ጋር አብረን አሁን ጆርናል ኢንትሪ ልንሰራ ነው። አብረን እንስራው። ሄድ ኦፊስ the first journal entry is recorded by the head office. Okay, ሄድ ኦፊስ እንዴት እንደሚመዘግብ ነው። የመጀመሪያው ሄድ ኦፊስ ምንድን ነው ያደረገው? ትራንስፈር ነው ያደረገው። ወደ ማን? ወደ ኤ። ሶ ኤኒ ትራንስፈር ኦፍ ኢንቨንተሪ በዚህ መጀመሪያ ላይ አካውንቲንግ ፍሮም ሄድ ኦፊስ ኤንድ ብራንች ብለን ባየነው ላይ ቪዲዮ ላይ ተመልሳችሁ ማየት ትችላላችሁ። ምንድነው? ኤኒ ትራንስፈር ኦፍ አሴት ኦር ካሽ አዝ ኢንቨስትመንት ነው ሄድ ኦፊሱ የሚወስደው። ስለዚህ ምን ብሎ ይመዘግባል? የመጀመሪያው ላይ investment, right? Investment in branch A ስንት ብሎ ነው የሚያስቀምጠው? 7500 ያስቀምጣል። ሪሜምበር 7500 ነው። 7000 and then ክሬዲት ላይ ምንድነው የሚያደርገው? ኢንቨንተሪ ብሎ ያስቀምጣል። ኢንቨንተሪ በስንት ነው የሚቀንሰው? ከሄድ ኦፊስ ስቶር ላይ በ7000 ይቀንሳል። then ካሽ ደግሞ ከፍሏል። ካሽ ምንድነው የከፈለው? ትራንስፖርቴሽን 500 ከፍሏል። you see this cash is 500 ብር paid by the head office to transfer the inventory from head office to branch A ወደ branch A ሲልክ ነው። ስለዚህ ኢንቨስትመንት in branch A 7500 ይጨምራል። you see the value of investment increased by 7500 ስለዚህ 500 ትራንስፖርቴሽን ኮስት ኦፍ ኢንቨንተሪ ውስጥ አርጎ ስለጨመረ 7500 ብሎ ይወስዳል። ይሄንን ብራንች ቢ ራይት ብራንች ቢ እዚህ ጋር እንመጣና ብራንች ቢ ምን ብሎ ይመዘግበዋል? ይሄ ብራንች ኤ ሶሪ ወደ ብራንች ኤ ስለሆነ መጀመሪያ ይላከው ብራንች ኤ። ሶ ብራንች ኤ ምንድነው ሪፍሌክት የሚያደርገው? ኢንቨንተሪ መቀበሉን ያሳያል። ሪሲቭድ ኢንቨንተሪ ኦፍ ሃው ማች 7000 ይሄን ያክል እንደተቀበለ ያሳያል። then the reciprocal account to record the receiving of inventory መቀበሉን የሚያሳይ reciprocal account አለ። that's reciprocal to investment in branch ብራንቾች የሚጠቀሙት reciprocal account አለ። ምን ብለን ነው የምንይዘው እሱን? ሄድ ሆም ኦፊስ ብለን እንይዘዋለን። ሆም ኦፊስ በምን ያክል ይጨምራል? በ7500 ዘን በሁለቱ መካከል ያለው ልዩነት 500 ብራንች ኤ ላይ ምን ይሆናል? Right in. This is freight in transportation cost paid by the head office. You see? So this is head office, credit balance of head office, and investment debit balance of investment in branches reciprocal and should be recorded by the head office and branches. ይሄ ኤ ሲቀበል ነው።
የሚያሳይ ነው። ኔክስት ሄድ ኦፊስ ምንድን ነው ያደረገው? ኢንስትራክተር ብራንች ኤ ወደ ብራንች ቢ እቃውን እንዲያስተላልፍ ጠየቀ። በዚህ ጊዜ ሄድ ኦፊስ ምን ብሎ ይመዘግባል? እቃው ከብራንች ኤ ወጥቶ ወደ ብራንች ቢ የሚሄድ ከሆነ ሪመምበር አጌን እዚህ ጋር ትራንዛክሽን ዋን ነው። ይሄ የመጀመሪያው ነው። ይሄ ትራንዛክሽን የሚያሳየው ብራንች ኤ ላይ ነው። ከብራንች ኤ ወጥቶ ወደ ብራንች ቢ ሪመምበር ብራንች ቢ እንዲልክ ትራንስፈር እንዲያደርግ ከሆነ ምንድን ነው አድርገው የሚመዘግበው ነው። የኤ ላይ የነበረው ኢንቨስትመንት ይቀንስና ቢ ላይ ኢንቨስትመንቱ ይጨምራል። የማን የሄድ ኦፊሱ በምን ያክል ነው ነው የሚለው። ስለዚህ ኤ ትራንስፈር በሚያደርግበት ጊዜ ኦኬ፣ እንደገና እንያትችን ሆም ኦፊስ ወይም ሄድ ኦፊስ ምንድን ያደረገው ወደ ኤ ላከ አይደለ? ቀጥሎ ኤ ወደ ማን እንዲልክ ጠየቀ? ወደ ቢ። ከዚህ ወደዚህ ሲላክ 500 ትራንስፖርቴሽን ኮስት አለ ብለናል። ከዚህ ደግሞ ወደዚህ ሲመጣ 400 አለ። ሪመምበር ከዚህ ቢላክ ኖሮ ትራንስፖርቴሽን ኮስቱ ስንት ይሆን ነበረ? 600 ይሆን ነበር። ይሄንን ሲቹዌሽን አይተን ነው የምንመዘግበው። ሶ ኢንቨስትመንት ኢን ብራንች ኤ ኢንቨስትመንት ኢን ብራንች ሪመምበር ኢንቨስትመንት ኦኬ ኢንቨስትመንት ኢን ብራንች ቢ ላይ ምን ይሆናል? ይጨምራል። ብራንች ቢ ላይ ይጨምራል። በምን ያክል? በ7600 ነው። ይሄንን ነው የምንጠቀመው። ትራንስፖርቴሽን ኮስት ከዚህ እስከዚህ ያለውን ስንወስድ 900 ነው የሚመጣው። ዲዩ ቱ ኢንኤፊሽንሲ በማኔጅመንት ኤረር የተፈጠረውን የትራንስፖርቴሽን ኮስት ጀስቲፋይ ስለማያደርግ አሳማኝ ስላልሆነ የኢንቨንተሪ ኮስቱ በዚህ ምክንያት መጨመር ስለሌለበት መጨመር ያለበት ትራንዛክሽኑ ከሄድ ኦፊስ ቀጥታ ወደ ብራንች ቢ ቢሄድ ኖሮ የሚወጣውን ኮስት ላይ ብቻ ሊሚት እናደርጋለን። ስለዚህ የኢንቨስትመንት ኢን ብራንች ቢ ምን ይሆናል? 7600 ይጨምርና ያ ተመሳሳይ ግን ኢንቨስትመንት ኢን ብራንች ኤ ላይ በምን ያክል ይቀንሳል? በ7900 ይቀንሳል። ልብ በሉ እንዴት እንደሚቀንስ ብራንች ኤ እንዴት እንደሚመዘገብ እናያለን። ኢንቨስትመንት ኢን ብራንች ኤ ላይ 7900 ነው። አይ ኢንቨስትመንት ኤ ላይማ 7500 ነው ያለው። ለምንድን ነው ይሄ? በጣም ጥሩ ሀሳብ ነው የሚሆነው። ይሄን ካሰባችሁ በጣም ደስ ይላል። 7500 ኢንቨስትመንት ብራንች ኤ ላይ ሆኖ እያለ ለምንድን ነው በ7900 ኢንቨስትመንት የሚቀንሰው ልትሉት፣ ይሄን የሚያስብ ሰው ሊኖር ስለሚችል እሱን እዚህ ጋር ኢንቨስትመንት ኢን ብራንች ኤ እንዴት እንደሚመዘግብ እናያለን። ሶ ኢንቨስትመንት ኢን ብራንች ኤ 7900 ነው፣ ግን ኢንቨስትመንት ኢን ብራንች ቢ ላይ እየጨመረ ያለው በምንድነው? በ7600። በሁለቱ መካከል ምን ያክል ብር ነው ያለው? ራይት 300 ብር ያሳያል። ይሄ 300 ልዩነት በ7900 እና በ7600 እና 900 መካከል የተፈጠረው 300 ዲፍረንስ ምንድነው? ኤክሰስ ፍራይት ኮስት ነው። ስለዚህ ምን ተብሎ ሄድ ኦፊሱ ምን ብሎ ይመዘግባል? ራይት ምን ብሎ ይመዘግባል? ፍራይት ኤክስፐንስ ብሎ ይመዘግባል። ሪመምበር ፍራይት ኤክስፐንስ ብሎ ነው የሚይዘው። ፍራይት ኤክስፐንስ ኦፕሬቲንግ ኤክስፐንስ ትገባለች። ፍራይት ኤክስፐንስ ብለን እንይዟለን። ፍራይት ኤክስፐንስ። ሶ ብራንች ኤ ላይ ኢንቨስትመንቱ ብራንች ኤ ላይ ቀነሰ የሚል ከሆነ ብራንች ኤ መመዝገብ አለበት። ይህንን ጆርናል ኢንትሪ ብራንች ኤ መመዝገብ አለበት። ሄድ ኦፊስ ካፒታል ሪስፕሮካል አካውንቱ መቀነስ መቻል አለበት አይደለም። ስለዚህ ዲስ ዋን ብራንች ኤ ላይ ወይም ብራንች ኤ ላይ ወደ ብራንች ሲ ትራንስፈር ሲደረግ ማሳየት አለበት። ሶ ሄድ ኦፊስ የሄድ ኦፊስ ካፒታል ሁለተኛ የሚመዘግበው ይሄንን መጀመሪያ እንደዚህ መዝግቧል። ቀጥሎ ብራንች ኤ ምን ብሎ ይመዘግባል? ሪመምበር ብራንች ኤ ምን ብሎ ይመዘግባል? ሆም ኦፊስ ቀነሰ ብሎ ነው የሚወስደው። ወዝ ክሬዲት መጀመሪያ ጨምሮ ነበር። ሆም ኦፊስ በ7900 ነው ቀነሰ የሚለው 7500 ነበረ በ7900። ይሄ የሆነው ለምንድን ነው? አንደኛ ኢንቨንተሪ ወደ ቢ ትራንስፈር ስለተደረገ 7000 የሚያክል ኢንቨንተሪ ወደ ምን ሄዷል? ወደ ቢ ትራንስፈር ተደርጓል። ሁለት ፍራይት ኮስት በሄድ ኦፊስ ቀደም ብሎ የተከፈለ ፍራይት ኢን ብለን የያዝነው ዴቢት ላይ ያለ ምን ይሆናል? 500 ይሆናል። አሁን ብራንች ኤ ወደ ብራንች ቢ ትራንስፈር እንዲያደርግ ሲጠየቅ ኤክሰስ የከፈለው ብር አለ። ያ ካሽ ነው። ብራንች ቢ የከፈለው ምንድን ነው? ካሽ ነው። ኤኒ ፔይመንት ኦፍ ካሽ ፍሮም ዘ ብራንች ምንድን ነው የሚያደርገው? የሄድ ኦፊሱን ካፒታል ይቀንሳል። የሄድ ኦፊስ ካፒታል ካሽ ከከፈለ ለምሳሌ ኢንቨንተሪ ገዝቶ ሊሆን ይችላል፣ በተለያዩ ምክንያቶች ክፍያ ፈጽሞ ሊሆን ይችላል። አሁን ትራንስፖርቴሽን ኮስት ከቨር እንዲያደርግ ብራንቹ ከቨር እንዲያደርግ ስለተጠየቀ ከካዝና አውጥቶ በመክፈሉ ምክንያት ሄድ ኦፊሱ ላይ የነበረው ካሽ 400 ወደ ምን አመራ? ተጨማሪ የካፒታሉ እንዲቀንስ አደረገ። ስለዚህ ምን ይሆናል? ቀደም ብሎ 7500 የሄድ ኦፊሱ ካፒታል ብራንች ኤ ላይ የነበረው 7500 በተጨማሪ በ400 ትራንስፖርቴሽን ኮስት ምክንያት ጨመረ።
ይቀንሳል ማለት ነው። ይቀንሳል። ስለዚህ ካሽ 7400 ሲሆን አጠቃላይ የሄድ ኦፊሱ እነዚህን ብትደምሩት ኢንቨንተሪ 500 በሄድ ኦፊስ የተከፈለና አሁን 400 ብራንች እየከፈለ ያለው ብትደምሩ 7900 ነው። ስለዚህ አጠቃላይ ብራንች ኤ ላይ ያለው የሄድ ኦፊስ ካፒታል በ7900 ቀነሰ። ለዛ ነው ኢንቨስትመንት ኢን ብራንች ኤ ላይ በ7900 ቀነሰ ብሎ የሚያስቀምጠው ማለት ነው። የሚያስቀምጠው ይሄንን ይመስላል። ነገር ግን ብራንች ቢ ምን ብሎ ይመዘግባል? ራይት ብራንች ኤ ይሄ ነው። ብራንች ኤ እንደዚህ ይመዘግባል። በብራንች ኤ እና በብራንች ቢ መካከል በሄድ ኦፊስ እና በብራንች ኤ መካከል እንደዚህ ነው። ነገር ግን ብራንች ኤ እና ብራንች ቢ ላይ ደግሞ ያለውን ትራንዛክሽን ማየት አለብን። ብራንች ቢ መመዝገብ መቻል አለብን። ሶ ናው ኪፕ ኢን ማይንድ ዲስ ይህንን ያዙትና ወደ ብራንች ቢ እንዴት እንደሚመዘግብ እንየው። እስኪ ብራንች ቢ እንዴት እንደሚመዘግብ እንየው። ኦኬ ይህንን ላጠፋው ነው። ሶ ብራንች ቢ ምንድን ነው የሚያደርገው? ኦልሬዲ ከብራንች ኤ ትራንስፈር የተደረገለትን ስለሆነ የሚቀበለው ራይት። ብራንች ቢ ላይ እንደዚህ አይነት ጆርናል ኢንትሪ ኤክስፔክት እናደርጋለን ወይም ደግሞ እንመዘግባለን ማለት ነው። ሶ ናው ብራንች ራይት ብራንች ቢ ምንድን ነው የሚያደርገው? ኢንቨንተሪ ከኤ ነው አይደል የተቀበለው? ኢንቨንተሪ ከኤ በምን ያክል ብር ነው ዋጋው? 7000 የሚያክል ኢንቨንተሪ እንደተቀበለ ያሳያል። 7000 ፍራይት ኢን ሊሚት ይሆናል ብለናል። ፍራይት ኢን as if the transaction was between head office and branch ከሄድ ኦፊስ ቢላክ ኖሮ የሚያወጣውን የትራንዛክሽን ኮስት ነው ሊሚት የሚያደርገው። ይሄም ስንት ይሆናል? 600 ይሆናል። ልብ በሉ ኢንቨንተሪ ቫሊዩ ስንት ነው? 7000 ነው። ቀድሞውኑ የተላከው ዋጋ 7000 ነው። ትራንስፖርቴሽን ግን በ600 ነው። 900 ብለን አንመዘግብም፣ 400 ብለን አንመዘግብም። ይሄ ፍራይቲን ከሄድ ኦፊስ ከዚህ ወደዚህ ቢመጣ ነው። ከዚህ ጋር ሄድ ኦፊስ ወደ ቢ ቢልክ የሚያወጣው 600 ነው። በሱ ሊሚት እናደርጋለን። ሶ ኢንቨንተሪ 7000 ፍራይቲን 600 ይሆንና ካፒታል ኦፍ ሄድ ኦፊስ ኢን ብራንች ሆም ኦፊስ የምንለው በስንት ይጨምራል? በ7600 ብቻ ይጨምራል። ይሄ ሄድ ኦፊስ ሆም ኦፊስ ወይም ደግሞ ካፒታል ኦፍ ሄድ ኦፊስ ኢን ብራንች ቢ ከማን ጋር ሪስፕሮካል ነው? ከኢንቨስትመንት ኢን ብራንች። አያችሁ ኢንቨስትመንት ኢን ብራንች ቢ ብሎ ሆም ኦፊሱ ስንት መዝግቧል? 7600 መዝግቧል። ከማን ጋር እኩል ነው? አያችሁ ሁለቱም ሪስፕሮካል ናቸው። ሪስፕሮካል ኢን ሴንስ በተቃራኒ ሳይድ ተመሳሳይ አማውንት ነው አዘ ሴም ታይም ሪፍሌክት የሚያደርጉ 7600 ባል መጨረሻ ላይ ሄድ ኦፊሱ የሚያስበው ብራንች ቢ ላይ ያለው ኢንቨስትመንት 7600 ብሎ ያስባል። ይህንን ለምንድን ነው 7900 ያለው ነው? ቢኮዝ ኦፍ ኢንኤፊሽንሲ ኦር ቢኮዝ ኦፍ ማኔጅመንት ኤረር ዲስ 300 already recorded as a freight expense and should be reported as operating expense in the financial statement. Income statement is operating expense ብሎ ሄድ ኦፊሱ ሪፖርት ያደርጋል ማለት ነው። This is how transaction between a branch can be recorded. ይህንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮን ከወደዳችሁ ላይክ፣ ኮሜንት፣ ሼር ማድረጋችሁን አትርሱ። በእርግጠኝነት እናንተን ከጠቀማችሁ ሌሎችን እንደሚጠቅም በማወቅ ቪዲዮን ሼር በማድረግ ተደራሽ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።